አንድ የምክር ቤት አባል ተሰውሯል የገቡበትም አልታወቀም ቤተሰብ ጭንቀት ላይ ነው በሌላ በኩል ለሳምንታት ከይታ የጠፉት አቶ ጌታቸው ረዳም ብቅ ብለው ማስጠቀቅ ያዘል መልእክት አስተላልፏል ከንቲባዳ ነች አበቤ በፒያሳ ና አራት ኪሎ አካባቢዎች መፍረስ ዙሪያም ዝምታቸውን ሰብረው ምላሽ ሰጥተዋል ሰላም ውዲ አዲስ ዴል ቤተሰቦች ለሰአቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እነንገራችሁም አንድ የአማራ ክልል ምክር ቤት አባል ና የፌዴሬሽን ምክር ቤት አባል መሰውራቸው ታውቋል ቤተሰብ ጭንቀት ላይ ወድቋል እኚሁ ደብዛቸው የጠፋው የምክር ቤት አባል ማናቸው በጉዳዩ ላይ ቤተሰብ ምናል የሚለውን ዝርዝር መረጃ በቀዳሚነት እናስደምጣችኋለን አቶ ጌታቸው ረዳ ከጠፉበት ብቅ ብለው ማስጠንቀቂያ አስተላልፏል አቶ ጌታቸው ረዳ ማንን ምን ብለው አስጠነቀቁ የሚለውን መረጃም እንነግራችኋለን ከንቲባ አዳነቻዊ ቤ ስለ ፒያሳ ና አራት ኪሎ ለመጀመሪያ ጊዜ ተናግረዋል ዝርዝር እቅዱንም ይፋ አድርገዋል ሌላው የምናጋራችሁ መረጃ ሲሆን ህፃን ልጅን ማስክ በመልበስ ጠልፎ ያገቱት ወንጀለኞች በቁጥጥር ስር መዋላቸውም ተሰምተዋል በቢጃይ ና ፐርፐዝ ብላክ መካከል ያለው ጸብ ቀጥሏል ፍርድ ቤት የቢጃይ ኢትዮጵያን ንብረቶች ና የባንክ አካውንቶች እንዲታገድም አድርጓል እነዚህና መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣል። ችን ነው በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋብዝን ወደ መጀመሪያው መረጃ እናልፋለን የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነ መሰውራቸውና የገቡበት እንደማይታወቅ ቤተሰቦቻቸው ተናግረዋል የምክር ቤቱ አባል ቤተሰቦች ላለፈው አንድ ሳምንት አቶ ሀብታሙን ለማግኘት ጥረት ቢያደርጉም እንዳልተሳካላቸው ተናግረዋል አቶ ሀብታሙ መኖሪያቸውን አዲስ አበባ አያት አካባቢ ያደረጉ ሲሆን ባሳለፍነው አርብ ከመኖሪያቸው ለስራ በሚል ወደ አራት ኪሎ መሄዳቸውንና ከዚያ በኋላ ግን ደብዛቸው መጥፋቱን ነው ቤተሰቦቻቸው ጨምረው የተናገሩት በኋላ በቃ ስልኩ የተዘጋው ዛሬ ሰባት ኛ ቀኑ ማለት ነው ባለፉ ሳምንት አረብ ላይ ነው እስከ አምስት ሰዓት ምንምነት ነበረን ከዛ በኋላ ግን ተቋረጠ አያት አካባቢ ምንም የሚታወቅ ነገር የለም ለስራ ሄዶ አራጅ ይበካል ብቻ ምሽት ላይ ዴስቲኒ ፎር ኢትዮጵያ የሚባል ስብሰባ እንደነበረው ነው ያገረንበት ስለትንሴት ኦሪንቴሽን አለኝ እያለ ነበር እንደተከፈለ አጣርተና ልዛ ወስሳሉ ሰዎች ፈቃራችን ለሆነኝ ያለ ከዛ በኋላ ነው የሚምስሩ የተቋረጠ በቃራችን ሉ አካባቢ የተወሰዱት ነው ምንም ጥረት ያላደረነግነት ቦታ የለም ፌዴራል ፖሊስ ሄደናል ሰብአዊነቱን አመልክተናል አዲስ አበባ ፖሊስ አሁንም በቃ በየንትኖች እያ እያየው ነ ደግሞ የለም ምን ሚሉት ፖሊስም እንደዚህ ሁሉን ማጣሳ እንደውላለን ብለው አልደወልልኝም አልጠየኩም በስልክ ነው የምንደውልልሽ እኛ ነ የምናሳውቅሽ ነው ያሉ ምንም የለም እዛሬ ምንም የምንጠረጠረው ነገር የለም አቶ አብታሙ በላይነ የአማራ ብሔራዊ ንቅናቄ አብንን በመወከል በቋሪት ወረደም በተካሄደው ምርጫ ተወዳድረው በማሸነፍ ነበር የአማራ ክልል ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባል የሆኑ የትግራይ ክልል ጊዜያዊ አስተዳደር ረሰ መስተዳደር አቶ ጌታቸው ረዳ በኢትዮጵያ ና በአፍሪካ ቀንድ ዘላቂ ሰላም እንዲሰፍን ከተፈለገም የፕሪቶሪያው ግጭት የማቆም ስምምነት ሙሉ በሙሉ ተግባራዊ መሆን አለበት ሲሉ ተናግረዋል አቶ ጌታቸው የአፍሪካ ህብረት ሰሞኑን የሚያደርገው የፕሪቶሪያው ስምምነት ግምገማም የትግራይን ህዝብ ህገ መንግስታዊ ጥያቄ ምላሽ በሚሰጥ መልኩ እንዲካሄድም አሳስበዋል የትግራይ ህዝብ ህገ መንግስታዊ ጥያቄ ካልተመለሰም በኢትዮጵያ ና በአፍሪካ ቀንድ ዘላቂ ሰላም ማስ ተስፈን ህልም ብቻ ሆኖ ይቀራል ሲሉም አቶ ጌታቸው አስጠንቅቀዋል በቀጣዮቹ ቀናት አፍሪካ ህብረት ኢትዮጵያ መንግስትና ህወሓት በተገኙበት ግጭት የማቆም ስምምነቱን አተገባበር ይገምግማል በግምገማው ላይም የኢጋድ የተመድ የአውሮፓ ህብረት እንዲሁም አሜሪካ በታዛቢነት ይሳተፋሉ ህወሀት ግምገማው አፍሪካ ህብረት የሚመራው እንዲሆን ሲያሳስብ መቆየቱም የሚታወስ ነው አዲስ አበባ ፒያሳ አካባቢ ከተገነባው የአዱ አድል መታሰቢያ ጎን በሚገኘው ቦታ ላይ የሚኖሩ ነዋሪዎች ከስፍራው እንደሚነሱ የከተማይቱ ከንቲባ አዳኖች አብቤ ማረጋገጫ ሰጥተዋል ለእነዚህ የልማት ተነሾዎች የከተማው አስተዳደር የጋራ መኖሪያ ቤት አሊያም አዲስ የሚገነባ የቀበሌ ቤት እንደየምርጫቸው እንደሚያቀርብ በአካባቢው በተዘጋጀው ፕላን መሰረት ግንባታ ለማከናወን የገንዘብ አቅም ለሌላቸው የግል አልሚዎች ደግሞ ካሳና ምትክ መሬት እንደሚሰጥም ገልጸዋል ተገኝተዋል አዳንቻ አቤ ይህንን ያሉት በአዲስ አበባ ከተማ በተለያዩ ቦታዎች ካለፈው ሳምንት ጀምሮ በመካሄድ ላይ የሚገኙ የመንገድ ኮሪደር ልማት ስራዎችን በተመለከተም በሰጡት ገለጻ ነው በመንግስትና ለመንግስት ቅርበት ባላቸው የቴሌቪዥን ጣቢያዎች በትላንትና ሁለት በተላለፈው በዚሁ ገለጻ የኮሪደር ልማቱን የተመለከተ ጥናት ሲከናወን የቆየው ከግንቦት 2015 ዓ ምት ጀምሮ እንደሆነም ተናግረዋል ጨረታ ባሸነፉ የውጭ ባለሙያዎች እንደተካሄደ የተነገረለት ይህ ጥናት በአዲስ አበባ በተለያዩ ክፍለ ከተሞች የተሰሩ የልማት ስራዎችን በማገናኘት የከተማዋን ማህበራዊና ኢኮኖሚያዊ እንቅስቃሴ እንዴት ከፍ ማድረግ ይቻላል በሚል አላማ የተካሄደ መሆኑን ከንቲ ባዳንቻቤ ተናግረዋል የአዲስ አበባን አጠቃላይ የመንገድ ሽፋንና ዘመናዊነት እንዲሁም የትራንስፖርት ፍሰት ወደ ላቀ ደረጃ ሊያሳድግ የሚችል የተባለለት የመንገድ ኮሪደር ልማት በከተማዋ ካቢኔ ጸድቀው የዛሬ ሁለት ሳምንት የካቲት 15 ቀን 2016 ዓ.ም ምት በዚህ ፕሮጀክት እንዲ ለሙ እቅድ የተያዘላቸው አራት የመንገድ ኮሪደሮች መካከል ረጅሙ 10 ኪሎ ሜትር ርዝመት ያለው ነው ይህ ኮሪደር ከፒያሳ አዱድልይ መታሰቢያ ዙሪያ ተነስቶም በለገሃር ሜክሲኮ በሳር ቤት በኩል እስከ ወሎ ሰፈር ያለውን መንገድ የሚያካለል ነው እንደዚህኛውም ሁሉ ከፒያሳ ጋር የሚያገናኘው ሌላኛው ኮሪደር ከመገናኛ ዲያስፖራ አደባባይ በአራት ኪሎ በኩል እስከ ድል መታሰቢያ አካባቢ ድረስ ያለውን 6 ነጥብ አራት ኪሎ ሜትር መንገድ የሚሸፍን ነው በመንገድ ኮሪደር የአየር ልማት የተካተተው ሶስተኛው መንገድ 7 ኪሎ ሜትር ርዝመት ያለው ሲሆን ከ4 ኪሎ በመስቀል አደባባይ እስከ ቦሌ ድልድይ ድረስ የተዘረጋ ነው በዚህ ፕሮጀክት ከተካተቱ በርዝመት አነስተኛው የሆነው ከቦሌ አየር መንገድ እስከ መገናኛ ዲያስፖራ አደባባይ ድረስ ያለው 49 ኪሎ ሜትር መንገድ ነው የከተማ አስተዳደሩ ካሳለፍነው ሁለት ሳምንት አንስቶም ከ ኪሎ ና ከፒያሳ አካባቢ ነዋሪዎች ጋር ውይይት ያደረገ ሲሆን ነዋሪዎቹም በውይይቱ ወቅት ልማት ለምን ይለማል የሚል ጥያቄ እንደሌላቸው ነገር ግን በአንድ ወር ጊዜ ውስጥ ትለቃላችሁ መባላቸው ቅር እንዳሰኛቸው መናገራቸው ታውቋል። በአንድ ወር ጊዜ ውስጥ እንዲነሱ የተነገራቸው በቀበና አካባቢ ከሀቤት ህንፃ እስከ ሊዲያ ካፌ ድረስ ባለው ዋና መንገድ ዳር ያሉ ስድስት ቤቶች መሆናቸውንም ነዋሪዎች ተናግረዋል የተቀሩት ቤቶች ደግሞ በሁለት ወር ጊዜ ውስጥ እንደሚነሱ የክፍለ ከተማው ሰራተኞች እንደነገሯቸው ነው ነዋሪዎቹ የጠቆሙት ከቀበና ወንዝ መቶ ሜትር ርቀት ላይ በግራም በቀኝ ያሉ ቤቶች በስድስት ወር ጊዜ ውስጥ ትነሳላችሁ መባላቸውንም የአካባቢ ነዋሪዎች ገልጸዋል ባሳለፍነው እሁድ በተደረገ ስብሰባ ላይ ተገኙ የካ ክፍለ ከተማ ኃላፊዎች አካባቢው ለልማት ስለሚፈለግ ሁሉም የመንደሩ ነዋሪ ተዘጋጅቶ እንዲጠብቅ ማሳሰቢያ መስጠታቸውንም ሰምተናል በዚህ ይህም መሰረት በቀበለ ቤት ውስጥ የሚኖሩ ነዋሪዎች ውል እንዲያድሱ የግል ባላይ ዞታዎች ደግሞ የ2016 ዓ.ም. ምረት ግብር የተከፈለበትን ወረቀት እንዲሁም የቤቱን ካርታ ይዘው እንዲጠብቁ እንደተነገራቸውም ከነዋሪዎች ሰምተናል በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ከተማ አስተዳደር ውስጥ በአንድ ሕፃን ላይ እገታ የፈጸሙ ሁለት ተጠርጣሪዎች በትላንትና ሁለት በፖሊስ ቁጥጥር ስር መዋላቸው ተሰምቷል አጋቾቹ በከተማው ቀበሌ 03 ሁልቆ በሚባል አካባቢም ለአምስት ቀናት ህፃኑን ካገቱ በኋላም ፖሊስ ከህብረተሰቡ ጋር ባደረገው ክትትል መያዛቸውን ነው ከመረጃ ምንጮች የሰማ ነው ተጠርጣሪዎቹ ጭምብል ጭምር በማዘጋጀት ህጻኑን አግተው በማስፈራራት ከቤተሰብ ገንዘብ ለመቀበል የሞከሩ ሲሆን የባቲ ከተማ ፖሊስ ባወጣው መግለጫ ቤት አከራዮች የተከራዮችን ማንነት ሳያጣሩ ቤታቸውን ማከራየት የለባቸው ሲል ገልጿል የቢጃይ ንብረቶችና የባንክ አካውንቶች እንዳይንቀሳቀሱ በፍርድ ቤት መታገዱ ተሰምቷል ፐርፐዝ ብላክ የቢጃይ ኢትዮጵያ የማይንቀሳቀሱ ንብረቶችና የባንክ አካውንቶች እንዳይንቀሳቀሱና ገንዘብ እንዳይሰወርብኝ በሚል ያቀረበው የእግር ጥያቄ በፍርድ ቤት ተቀባይነት አግኝቷል ፐርፐዝ ብላክ በጠበቆቹ አማካኝነት የካቲት 27 ቀን በተጻፈ አቤቱታ የክስ ዝግጅት አጠናቆ የብር 1 ቢሊዮን 519 ሚሊዮን ክስ እስከማቀርብ ድረስ ቢጃይ የኢትዮጵያ ጥሪ ገንዘብ እንዳይሰውርብኝ እንዲሁም የማይንቀሳቀስ ንብረቱ እንዳይሸጥብኝ አስቸኳይ እግድ ይሰጥልኝ በሚል በፍታ ቢርና በፌዴራል ከፍተኛ ፍርድ ቤት ሰበር ሰሚ ችሎት ክስ ማቅረቡ የተሰማ ሲሆን ፐርፐዝ ብላክ ኢትዮጵያ የካታ ቀን በከፍተኛ ፍርድ ቤት የፍታ ቤር ምድብ ችሎት የቢጃ ኢትዮጵያ የማይንቀሳቀሱ ንብረቶችና የባንክ አካውንቶች እንዳይንቀሳቀሱና ገንዘብ እንዳይሰውርብኝ በሚል ባቀረበው የእግር ጥያቄ መሰረት ፍርድ ቤቱ አብቱታውን ተቀብሎ የባንክ አ አካውንትናም የማይንቀሳቀሱ የቢጂ ኢትዮጵያ ንብረቶች እንዳይሸጡና እንዳይለወጡ እግድ መጣሉንም ለማወቅ ችለናል። የኦጋዴን ብሔራዊ ነጻ አውጪ ግንባር ስሙ ኦብነግ በሶማሌ ክልል ኦጋዴን አካባቢ የንጹዋን ደም እየፈሰሰ ይገኛል ሲል በወጣው መግለጫ ገልጿል ኦጋዴን ውስጥ በሚፈሰው ደም የሚደሰቱ አካላት ይኖራሉ ያለው ኦብነግ ሆኖም እነዚህ አካላት አንድ ቀን የእኛ ጊዜ እንደሚመጣም መርሳት የለባቸውን በማለትም አስጠንቅቋል ኦብነግ አያይዞም በህዝባችን ላይ ጉዳት የሚያደርሱ አካላትን ድርጊት መቼም ቢሆን አንረሳውም ያለ ሲሆን ኦብነግ በመግ መግለጫው በክልሉ ህዝብ ወይም በወጋሪን አካባቢ ህዝብ ላይ ጉዳት ያደርሳሉ ወይም ደም ያፈሳሉ ያላቸውን አካላት ማንነት ግን በስም ለይቶ አልጠቀሰም ኦብነ ከሳምንት በፊትም በክልል ውስጥ በሲቪል ተሽከርካሪዎች ላይ ይፈጽማሉ ያላቸው ኢላማ ያለዩ የመሳሪያ ጥቃቶችና የአርብቶ አደሮችን እንስሳትና ንብረት የመውረስ ድርጊቶች እንዲቆምም ጠይቆ ነበር ከአምስት ዓመታት በፊት ከክልሉ መንግስት ጋር የሰላም ስምነት ተፈራርሞ ወደ ሰላማዊ የፖለቲካ እንቅስቃሴ መለሰው የቀድሞ አማጺ ኦብነግ በተለያዩ ጊዜያት በክልሉ ጸጥታ ኃይሎች ላይ ቅሬታ ሲያሰማ መቆየቱም ይታወሳል ውድ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳስረሱ ይህንንም ቪዲዮ ላይክ እንድታደርጉ እንጋብዛለን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ የሁልጊዜም ምኞታችን ነው